መጀመሪያ ስምን እስቲ ንገረኝ። እሺ፣ ስሜ ሄኖክ ብራሩ ነው። እሺ፣ እንደምንም ኮፌ ካራ ብቻ ከተማ። እሺ፣ ዛሬ ያው ልንጠይቀው የመጣ ነው ስለ ኮሮና ቫይረስ አስመልክቶ ነው። በዋናነት ኮሮና ቫይረስ አደገኛነቱን፣ በፍጥነት መስፋፋቱን፣ እንዲሁም ደግሞ ኢትዮጵያ መግባቱን አስመልክቶ የተሰማ ስሜት አንተ በግልህ ምንድን ነው? በወቅታዊ ጉዳይ ላይ አሁን ባለው እንትን መሰረት በጣም አስከፊ በሽታ ነው የገባው። ግን ማለት እኛ ጋ ያለው ነገር በጣም የመዘናጋት ነገር አለ። እጅ መታጠብ፣ ተራርቆ መቆም ምናምን የሚባሉት ነገሮች ብዙም ማህበረሰቡ ያን ያህል አዌርነሱ በጣም ዝቅ ያለ ነው። የሚሆንበት ምክንያት እንደኔ ስመለከተው ያን ያህል የሞት ምናምን እንደ ሌሎች ሀገር የከፋ ነገር ስለሌለ ነው። ማለት ምንም አይነት እንትን ኢፌክቶች ስለሌለ እና ሰው ይሄንን ነገር ከሌላው ትምህርት ወስዶ አሁን ውጭ ላይ በሚከሰተው ነገር በቀን እስከ 700 ምናምን ሰው ይሞታል እና ከዛ ትምህርት ወስዶ ያሉትን ነገሮች መጠንቀቂያ ሜትዶች መጠቀም ነው። ላይክ እጅ መታጠብ ምናምን ተራርቀን፣ አትሊስት ታክሲ ውስጥ ምናምን ስንገባ ተራርቀን ምናምን ብቻ ያሉትን እንትኖችን መጠቀም አለብን ነው የሚለው እና ህብረተሰቡ በጣም በመዘናጋት ላይ ነው። ያው ይመስለኛል ኢትዮጵያ የፈጣሪ የቃል ኪዳን ሀገር ነች። ከዚህም አንግል ነው ትክክል ነው። ግን ፈጣሪ እኛ የምንችለውን ነገር እኛ ነው የሚሰራው። ከእኛ አቅም ውጭ የሆነውን ነገር ፈጣሪ ሊያደርግልን የሚችለው እንጂ ምንም እንትን ሳንል ሳንከላከል፣ ወይ ደግሞ ያሉትን ነገሮች እንትን ሳንል ሳንጠቀም ፈጣሪ ሊጠብቀን የሚችል ነገር የለም። ይህ እንደዛ ነው ይመስለኝ እና ከዚያን ግን ባንዘነጋ ጥሩ ነው። ከሌሎች ሀገራት ተሞክሮ ወስደን ራሳችንን ብንጠብቅ የተሻለ። በዋናነት አንተ ይህን ኮሮና ቫይረስን አስመልክቶ ራስንን ለመጠበቅ አካባቢ ያለውንም የምትወዳቸውን እና በቅርብ ያሉ ሰዎችን ለመጠበቅ ምን እያደረክ ነው? አዎ፣ እንደኔ ማለት በአካባቢያችን አሁን ለምሳሌ ሰዎች ወደ ትራንስፖርት በሚገቡበት የተለያየ መዝናኛ ቦታዎች ተሰብስበው እንዳይቀመጡ ምናም ተራርቀው እንዲቀመጡ እያደረግን ነው። በተጨማሪም ደግሞ በየሰፈሩ ላይክ አሁን በየሰፈራችን የእጅ መታጠቢያ እንትኖችን አዘጋጅተን ሰዎች ታክሲ ውስጥ፣ ባጃጅ ውስጥ ሜትም መሳፈር የህዝብ በግሩፕ የሚጠቀሙበት ቦታዎች ላይ እጃቸውን ታጥበው እንዲጠቀሙ እያደረግን ነው። ከዚህም በተጨማሪ ደግሞ በየጊዜው ግንዛቤ ሞር እንትን እንዲኖራቸው ማለት መሰላቸት እና መዘናጋት ስለሚመጣ ግንዛቤ እንዲኖራቸው። እሺ፣ በጣም ጥሩ። መንግስትና ህብረተሰቡ ከዚህ በኋላ ምን ማድረግ መቻል አለበት? አሁን ባለበት ቫይረሱ እንዲቆም እንዲሁም ተስፋፍቶ ከፍተኛ ጉዳት እንዳያመጣ ምን ማድረግ አለበት መንግስትና ህብረተሰቡ? ያው መንግስት አሁን ላይ የተቻለውን እያደረገ ነው። ማለት አቅም ለሌላቸው ቁሳቁሶችን በመደብ የሳሙና ምናምን የተለያዩ እንትኖችን በመጠቀም ለህብረተሰቡ አዌርነስ እየፈጠረ ነው። እኔ ስሜ ኤልሳቤት ነው። ያው የምሰራው እዚህ ከተማ አስተዳደር ውስጥ ቀቀና አነስተኛ ነው። አሁን ያገኘንሽ ፋርማሲ ፊት ለፊት ነው እና ምን ለመግዛት ነው? እዚህ ሳኒታይዘር አለ ተብሎ ሳኒታይዘር ልገዛ ነው የቆምኩት ማለት ነው። በዋና እንደምጠይቅሽ ኮሮና ቫይረስ አደገኝነቱና በጣም መስፋፋቱም በፍጥነት መሆኑና ኢትዮጵያ ውስጥም ሲገባ ስሰሚ ስለ ኮሮና ቫይረስ ምንድን ነው መጀመሪያ የተሰማሽ? ምንድን ነው ፊል ያደረግሽው? ሲጀመር ያው እንደሚገባ እየጠበቅኩ ነበረ። በመሰረቱ ያው እንደ ዓለም አቀፍ ስለሆነ በሽታው ለዚህ ይገባል የሚል ግምት ቢኖረኝም ግን እኛ ሀገር ላይ ሲገባ በጣም መጀመሪያ ላይ በጣም ነው ደነገጥኩት። ስራ ቦታ ላይ ሆኜ ነበር ይሄን ነገር የሰማሁት እና በጣም ነው ፊል ያደረኩት። ምክንያቱም ከኛ ኑሮ ዘይቤ ከጀምሮ ጀምሮ ያለን የንጽህናም ሊሆን ይችላል የማህበራዊ ህይወታችን፣ የትራንስፖርት አጠቃቀማችን፣ የተለያዩ ነገሮቻችን በልምድ የነበረን ነገር ስለነበረ እና ያንን ግን ሲመጣ ያው በጣም ደንግጫለሁ። ቀጥታም ወደ ቤቴ ሄድኩት ማለት ነው። እሺ፣ ኮሮና ቫይረስ ከገባ በኋላ አንቺ ራስሽ የምትጠብቂው እና እንዲሁም ቤተሰቦችሽን እንዴት ነው እየጠበቅሽ ያለሽው? ምን አይነት ጥንቃቄ ነው እያደረግሽ ያለሽው? እኔ ያው በመጀመሪያ ደረጃ ያው ድንጋጤ ከሆነ ሰዓት ላይ በኋላ ለቆኛል ማለት ነው። ግን እያደረግኩ ያለሁት ምንድን ነው በተቻለኝ መጠን ሲጀምር ስራ ቦታ ላይ ስታሳልፍ በርካታ ነገሮች ቤት ውስጥ ያሉ ሰዎችም ጭምር ነው ይዘህላቸው የምትሄደው። ስለዚህ አንደኛው ያው ቢሮ ላይ ተቀምጧል ሳኒታይዘሮችም እንዲሁም ደግሞ
ታጥበ ነው የምትገባው የምትወጣው። ከዛ ማስካስተናገርክም በኋላ የተለያዩ ነገሮች ወረቀቶችንም ከተጠቀምኩ በኋላ ያንን እጠቀማለሁ ማለት ነው። ጥንቃቄ አድርጋለሁ። ከዛ ወደ ቤት ስገባ ደግሞ መጀመሪያ ላይ እታጠባለሁ። ልብሴን ቀያይሬ ወደ ቤተሰቦቼ ጋር መቀላቀለው ማለት ነው። ስለዚህ በተቻለኝ መጠን ያለውን ነገር ለመጠንቀቅም እንዲሁም ደግሞ በዘልማድ ሰላምታዎች ምናምን አንዳንድ ሰዎች አሁን እስቲል ነው የተቀባይነት የለውም ይሄ ነገር፣ ግን የምችለውን ነገር እያደረኩ ነው ብዬ አስባለሁ እንደ ራሴ ማለት ነው። ይህን እያደረኩ ያለው ጥንቃቄ እያደረኩ ነው ማለት ነው። ህብረተሰቡና መንግስት አሁን ሊያደርግ የሚገባው አሁን የሚጎለው መንግስትም ህብረተሰቡ ምን ማድረግ አለበት? የሚጎለው አሁን ያልሽኝን ለመጨባበጥ መቸኮል አለ፣ እነዚህ አይነት ነገሮች አሉና በተጨማሪ ግን ምን መደረግ አለበት? መንግስት ምን ማድረግ አለበት? የሚቀረው ነገር ህዝብስ ምን የሚቀረው ነገር አለ? ያው እንደኔ ብዬ ማስበው አንደኛ ህብረተሰቡ በጣም አዌር ነው ማለት ያውቀዋል ዓለም አቀፍ በሽታ መሆኑንና ያው የእግዚአብሔር ቁጣም ነው ይሄ ያው ከሚያመጣብን በዘረኝነት በመከፋፈል በጎጣ አልፎን በሰፈር እየተከፋፈልን የነበርነውን ነገር ከዓለም ጀምሮ ግን አንድ ፍጡር መሆናችንን ያሳየን በሽታ ነው ማለት ነው። ስለዚህ ቀይ ጥቁር ደሃ ሀብታም ያላለ በሽታ ስለሆነ ትልቅ ትምህርት ሊሰጠን የፈለገበት በሽታ ነው ብዬ ነው የምወስደው። ስለዚህ ህብረተሰቡ ማድረግ ያለበት ከመደናገጥ እንትቶ ወይም ደግሞ ይሄን ዝም ብሎ የመጣ በሽታ ወይም ደግሞ የሆነ እምነት የሌለው ሰው ብቻ ያ ላይ የሚከሰት ነው ብሎ ማሰብ የለበትም። በተቻለ መጠን የዓለም የጤና ሚኒስቴር የሚያወጣውን ጥንቃቄውንም መከተል አለብን። መጨባበጡንም እጅ መታጠቡንም እንዲሁም ደግሞ ይሄ የመስተጋብር አብሮ መጠጣት መብላቱ እንዳለ ሆኖ ስለዚህ ከንክኪዎች በተቻለ መጠን መራቅ አለበት። አሁንም ድረስ ሰው ይጨባበጣል ማለት እምነት የሌለክም ይመስለዋል እንደዚህ አይነት ነገሮች ስታቆም። ስለዚህ በተቻለ መጠን ትልቁና ዋናው ነገር ለሰው ልጅ የሚያስፈልገው አሁን በዚህ ሰዓት ጸሎት ነው። ከጸሎት በኋላ ግን ራሳችንን ጠብቁ በተባለው መንግስት ባወጣውም በሚዲያም በሚቀርበው ነገር ራሱን ኬር አድርጎ መጠበቅ ነው ያለበት ብዬ ወስዳለሁ ማለት ነው። እንደ መንግስት ደግሞ ማድረግ አለበት ብዬ ማስበው ህብረተሰቡ መጠበቅ የመንግስት አንዱ ግዴታው ስለሆነ አሁን የተለያየ ህብረተሰብ ነው ያለው ኢትዮጵያ ውስጥ ስታየው የጎዳና ተዳዳሪ አለ፣ እንዲሁም ደግሞ ጎዳና ላይ ሰርቶ ደግሞ የሚገባ ቤተሰቡን የሚያሳድር በርካታ ሰው አለ፣ ሱቆች አሉ። ስለዚህ በተቻለ መጠን አቅርቦቶችን ማስፋት አለበት ማለት ነው። ቢያንስ በሽታውን እስከሚቆጣጠረው ድረስ ያሉትን ነገሮች ኬር አድርጎ በአቅራቢያቸው አሁን ለምሳሌ እኛ ሰልፈን ያለ ነው፣ ግን በየአካባቢያችን ፋርማሲ ላይ ቢከፋፈል ያንን ነገር እኛ ምድኑ እናገኛለን። እዚህም ተሰልፈ ስታየው ያው በሽታ በለው መሰለፉ ራሱ አንድ በሽታ ስለሆነ ያሉትን በቂ አቅርቦቶች በየአካባቢው እንደ ህዝቡ ብሳትና ስፋት ማከፋፈል አለበት። ቀድሞ መጠንቀቅ ላይ ቢሰራ አሁን ለምሳሌ ከተያዝክ በኋላ ምናምን ምናምን በጣም ይከብዳል እንደኛ ሀገር ማለት ነው። ስለዚህ ያንን ግን ቀድሞ መጠንቀቁ ላይ ህዝብ የሚበዛባቸው ቦታዎች ላይ መበተን አሁን ለምሳሌ አሁን እንደኛ አሁን አትክልት ተራ የሚባሉት ነገሮች አሁን በጣም ህዝብ ይበዛል፣ እስካሁን ግን ክፍት ነው። እነዚህን ከፋፍሎ የተለያዩ መስሪያ ቤቶችን አሁን እየዘጋ ነው ያለው። በተቻለ መጠን ከጽራት አሁን ውሃ ራሱ የማይመጣበት አካባቢ አለ፣ ውሃ፣ መብራት፣ እነዚህ የተለያዩ ነገሮች ሰው ኬር አድርጎ በጣም መስራት አለበት። እነዚህን ሰዎች ደግሞ ሳፖርት የሚያደርግበትን ነገር በጣም ማሰብ አለበት። ምክንያቱም ቀድሞ ከበሽታው ይልቅ ራቡ ነው የሚገለን የኛን ህዝብ ማለት ነው። ስለዚህ አሁን እነዚህ ለእነዚህ ማሰብና የተለያዩ ድጋፎችን ማሰባሰብ በያሉበት ቦታ ላይ እነዚህን ሰዎች አሰባስቦ የተለያዩ ድጋፎችን ማድረግ አለበት ብዬ አስባለሁ። አመሰግናለሁ እህቴ። እኔም አመሰግናለሁ። ሃይማኖት አይቸው እባላለሁ። ከደንብ ማስከበር አገልግሎት ጽህፈት ቤት የመስክ ክትትል ቁጥጥር ኦፊሰር ነኝ። እንደኔ ኮሮና ቫይረስ ገባ ሲባል በጣም ነው ያዘኑት። ምክንያቱም ኮሮና ቫይረስ ማለት በምን ምክንያት እንኳን እንዴት መዛመት እንዳለበት በማያውቁ ብዙ ማህበረሰቦች ላይ ብዙ ጥቃት የሚያደርስ ነው። ነገር ግን እኛውን ብዙ አገሮች ብዙ ጉዳት እንዳስከተለ የምናውቅና በሽታው እንደመጣ በምን አይነት መንገድ መተላለፍ እንዳለበትም አውቀናል። በምን አይነት መከላከል ያለብን የመከላከያ መንገዶችንም አውቀናል። ለምሳሌ እጅ መታጠብ አለ። አፍ ሲያስነጥሱ እንደዚህ አፍን በማፈን ወይም ደግሞ ማር በመጠቀም ነው እንትምታ። እኔ እንደ ግሌ ቤተሰቦችንም ሆነ አጠገብ ያሉ ጓደኞችን የስራ ባልደረቦችን እንዳይተላለፍበት የማድረግ ራሴ እንኳን ራሴን የምከላከልበት መንገድ አንደኛ እጅ መታጠብ ነው። እጅ መታጠብ ነውር አይደለም፣ አስቀያሚ ነገርም አይደለም። ሁለተኛ ነገር ደግሞ ሶፍት መጠቀም ማር መጠቀም አዲስ ነገር አይደለም። በቃ ስለዚህ ይህን ነገር ማጠናከር መቻል አለብን። በመቀጠል ለማህበረሰቡ ማስተላለፍ የምፈልገው ነገር እንደ ሙያዬም እንደማየው ነገርም አብዛኛውን ጊዜ በመስክ ላይ የሚሸጡ መንገድ ላይ የሚሸጡ ነገሮች ብዙ ጊዜ ለቫይረስ ተጋላጮች ናቸው።
በተለይ ምግብ ነክ ነገር የሆኑ እነዚህ ሎሚ፣ ዝንጅብል ምናምን ፌጦ እየተባለ አሁን በብዛት ለበሽታው መድኃኒት ናቸው እያሉ የሚገዟቸው ሎሚ አሁን የበሰበሰ ሎሚ ነው። ማህበረሰቡ እኛ ስንይዝ ምን ሰርተው ይብሉ ልቀቋቸው ምናምን የሚል ግን የማህበረሰብ የጤና ጠንቅ ናቸው እነዚህ ነገሮች ማለት ነው። ሁለተኛ ነገር የሹራብ ጓንቶች አሉ መንገድ ላይ የሚሸጡ ማለት ነው። እነሱ አሁን ብዙ ቫይረሶችን በውስጣቸው ሊይዙ ይችላሉ። አንደኛ ኮንትሮባንድ ናቸው፣ ጥራታቸው አይታወቅም፣ እንዴት እንደመጡ የሚታወቅበት ነገር የለም። እነዚህ ለጤና አደገኛ የሆኑ ነገሮች ናቸው። እነዚህ ማህበረሰቡ መረዳት መቻልና ከነዚህ መታቀብ፣ እነዚህ መግዛት ማቆም መቻል አለበት። መግዛት ካለበትም ለምሳሌ አሉ አትክልት ቤቶች አሉ፣ ብዙ ጥራታቸው የተጠበቀ እንትኖች አሉ፣ እዛ ጋር መግዛት መቻል አለበት። ያለዛ ግን በዚህ በእንደዚህ አይነት ነገር እጃችን ብንታጠብ ዞሮ ዞሮ መሬት ላይ የምንገዛቸው ነገር አሁን አንዳንድ ሰው ጓንቱን እንደዚህ ተጠቅሞ በዛ ያነሳና አፉን ይነካል። ታዲያ የቱ ጋር ነው ቫይረሱን የተከላከለው? ይህ እኮ ዞሮ ዞሮ ያ ከመሬት ያነሳው ነገር እሱን የሚጎዳ ነገር ነው የሚያደርገው ማለት ነው። እንደገና ደግሞ መንግስት ቢያደርግ የሚለው ነገር አሁንም እዚህን አንዳንድ መስሪያ ቤቶች ተዘግተዋል። ለምሳሌ እኛ ወረዳ ላይ ከአስር ሴክተር ውጭ ሌላው ዝግ ነው፣ አይሰሩም። አንድ እሱም ምናልባት እንደ መፍትሄ ሊሆን ይችላል። ነገር ግን እንደ መፍትሄ የማደርግ ቢያደርግ የምለው ነገር ለመንግስት አብዛኛውን ጊዜ ይሄ ሽሻ ቤቶች፣ ጫት ቤት፣ ጭፈራ ቤቶች ምናምን ሰሞኑን እያሸግን ነው ያለ ነው። ግን ይሄ እንደዚህ በማድረግ ብቻ የሚቆም ነገር አይደለም። አብዛኛው በድብቅ የሚሰሩ ብዙ ጉራንጉር ቤቶች አሉ። በነዛ ላይ ጥናት እየወሰደ እነዛን የማስቆር አሁን ታክሲ ሰልፍ አለ። እኔ ለራሴ አሁን ታክሲ ተጋፍቼ ምን ብዬ ነው? ስለዚህ በዚህ ሰዓት ብዙ አይነት በትንፋሽም አይደለም እጅ መነካካት አፍላፍ እየተነካካ ነው የምትሄደው እዛ ጋር። እንደዚህ አይነት ነገሮች ላይ አሁንም ትኩረት ቢደረግባቸው፣ በተለይ ትራንስፖርት ላይ ያለው ጉዳይ እንደገና ደግሞ እንትኑ ጋር አለ አይደል? እነዚህ ሱፐር ማርኬት አሁን እንገዛለን እያሉ ሰልፍ ይይዛሉ። ብዙውን ጊዜ ርቀቱን ጠብቆ የሚቆም ሰው የለም፣ ስትነግረው ደግሞ ለሱ የሚመስለው ሰው የለም። ስለዚህ እነዚህ ነገሮች ላይ ትኩረት ቢደረግባቸው ማህበረተሰቡ ለራሴ ነው ብሎ አስቦ እነዚህ ነገሮች ቢያጠናክር እላለሁኝ እንደ ራሴ። አመሰግናለሁ። እኔም አመሰግናለሁ። አይ ከተንኮል ከምንቅኘት ተቆጥበን ጸሎት ማድረግ፣ እግዚአብሔርን መለመን፣ መንግስትን ማመስገን፣ መንግስትን መምሪያ የሰጠን ሰምተን በመምሪያው መሄድ፣ ቤተ ክህነቱ የሚሰጠን ትምህርት እሱን ጠብቀን መምሪያ የሚሰጡን ሁሉ ጠብቀን መሄድ አለብን። አመሰግናለሁ። እና አሁን እርሶ ራስዎትንና ቤተሰቦን እንዴት ነው እየጠበቁ ያሉት ኮሮና ቫይረስ እንዳይዞት እንዳይጎዳዎት? ያው መምሪያ የሰማነው መምሪያ እሱን እየጠበቅን ነው የምንሄደው ያለን። ሁሉንም እየተገበሩ ነው? ሁሉን እየተገበርን ነው የምንሄደው ያለን። አዎ። እና ከዛ መጠንቀቅ አለብን፣ መጠንቀቅ አለብን። እሺ። መንግስትስ እና ህዝቡ አሁን ካለው ከሚሰራው በላይ ምን መሰራት አለበት ይላሉ? ህዝቡንስ ምን ብለው ሊመክሩ ይችላሉ? እንደ አባት ያው ነው መጠንቀቅ ነው፣ ሌላ ነገር አይደለም። መምሪያውን የሰጠን መንግስት እሱን ጠብቀን ቤተ ክህነትም ጸሎት ማድረግ ነው። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር ብለዋል። በዱር ገንብ ገደል ያሉት የእነሱ ጸሎት ነው። ኢትዮጵያ በጦርነት ሳይሆን በኃይል በጉልበት ሳይሆን በጸሎት ነው የምትኖረው። እና እነዚህ ሁከት የሚፈጥሩት ገንዘብ አለን ብሎ ላይን ውጣ የሚሉት እነሱ ከዛ እንዲቆጠቡና የእግዚአብሔርን ትእዛዝ የመንግስት ትእዛዝ ጠብቆ እንዲሄዱ። ይሄ ነው እኔ መምሪያ እንትን። እሺ፣ አመሰግናለሁ አባቴ። ጥያቄ እንጨርሻለሁ። እግዚአብሔር ያክብርልኝ። አሜን።